ሰላም ጤና ይስጥልን የተከበራችሁ የገበያ ሚዲያ ተከታታዮች እንደምን ቆይታችኋል? ገበያ ሚዲያ ለእናንተ ይጠቅማሉ ያላችሁን የተለያዩ የቢዝነስ ሐሳቦችን የገበያ ማራጮችን እንዲሁም ጠቃሚ መረጃዎችን ወደናንተ በማድረስ ይታወቃል። በዛሬው ፕሮግራማችን እጅግ ውጤታማና ትርፋማ የሚያደርገን አንድ የቢዝነስ ዘርፍ ልንጠቁማችሁ ስቱዲዮ ተገኝተናል። በተጨማሪም ደግሞ ይሄንን ቢዝነስ ለመጀመር ከመያገለግለን ማሽን እንዴት ማግኘት እንደምትችሉ የሚዳስስ ፕሮግራም ከባልደረባዬ ጋር አዘጋጅተናል መተናል ማለት ነው። ይህ የቢዝነስ ዘርፍ ብሎኬት አምርቶ ማከፋፈል ወይም ደግሞ መሸጥ ነው። ይህ የቢዝነስ ዘርፍ ካየነው አንፃር እንዲሁም ደግሞ ወተን ለመቃኘት እንደሞከር ነው አዋጭና አሁን ላይ ትርፋማ የሚያደርገን የቢዝነስ ዘርፍ ነው። እንግዲህ ኢትዮጵያ ውስጥ እንደሚታወቀው ብዙ የኮንስትራክሽን ድርጅቶች እንዲሁም ደግሞ ግንባታዎች እየተከናወኑ ይገኛሉ። በዚህ ዘርፍ ላይ ደግሞ ከሚያገለግለን ግብዓት ውስጥ አንዱ ብሎኬት ነው። ወደዚህ ቢዝነስ መቀላቀል እጅግ አዋጭና ትርፋማ እንደሚያደርገን ጥናት አድርገን ነው ዛሬ እዚህ ስቱዲዮ የተገኘነው ማለት ነው። ምናልባት ብዙዎቻችን የገበያ ትስስሩ እንዲሁም ደግሞ ብሎኬት ታምርተን ለማን እናቀርባለን እንዴት እናቀርባለን እንዲሁም ደግሞ ትርፋማነቱ ሊያጠራጥረን ይችላል። ነገር ግን አሁን ላይ ኢትዮጵያ ውስጥ ካለው ፍላጎት አንፃር በሚፈለገው ልክ ብሎኬት እየተመረተ ለ ፈላጊዎቹ እየተዳረሰ እየተገኘ አይደለም። በዛሬው ፕሮግራማችንም በዚህ ጉዳይ ላይ የሚያጠነጥን ፕሮግራም ላይ ዘንላችሁ የመጣ ነው። እስቲ መቅዲ ስለዚህ ስራ የምትይን ነገር ካለ አንቺ ማጋሪ ነው። ያው አንቺም እንዳልሽው ገበያ ሚዲያ በተለያየ ጊዜ የተለያዩ የቢዝነስ አማራጮች እንዲሁም የተለያዩ ማሽነሪዎችን ጥናት እያደረገ በአካልም በመሄድ እየቃኘ ለተመልካቾቹ እንደሚያደርስ ይታወቃል። ከግንቦት 1 እስከ ግንቦት 5 በተካሄደው ኢትዮጵያ ታምርት ኤክስፖ ላይ መገኘታችንም የሚታወስ ነው። እዛ ተገኝተንም የተለያዩ ማሽነሪዎችን ለተመልካቾቻችን ማቅረባችን አይዘነጋም። እዛ ሄደን ካገኘናቸው ማሽኖች ደግሞ አንዱ ዛሬ ወደ ተመልካቾቻችን የምናቀርበው የብሎኬት ማምረቻ ማሽን ነው። አንቺም በጥቂቱ ቅድም ጠቀስ እንዳረግሽው አሁን ላይ በአገራችሁ በተለያዩ አካባቢዎች የተለያዩ የግንባታ ስራዎች እየተከናወኑ ይገኛሉ። የተለያዩ ግዙፍ ፕሮጀክቶች እየተከናወኑ ይገኛሉ። ለእነዚህ ግንባታዎች ደግሞ ዋነኛ አስፈላጊ ነገር የሚባለው ብሎኬት እንደሆነ ይታወቃል። ይህ ማሽን ታዲያ ይህንን አሁን ላይ በስፋት እየተፈለገ ያለን የብሎኬት ምርትን ለማምረት የሚያገለግለን ማሽን ነው። ይህ ማሽን የተለያዩ አይነት ብሎኬቶችን በተለያየ ብዛት በተለያየ አይነት የሚያመርትልን ማሽን ነው። ይህ ማሽን ገዝተው ወደ ገበያው ለመቀላቀልም ደግሞ አዳጋች እንደሚሆን የገበያውም ነገር አንቺ ቅድም በጥቂቱ ነግረሽናል። ምክንያቱም አሁን ላይ የብሎኬት ምርት እጅግ ተፈላጊ የሆነ የመጣ ነገር ነው። ከዚህም ባለፈ ራስሽ አምርተሽ ከመሸጥም ባለፈ ፍላጎቱ ከፍተኛ ስለሆነ አሁን ላይ ያለው የብሎኬት ፍላጎት ከፍተኛ ስለሆነ በብዛት ለማምረትም የሌሎች የሰው ኃይል ያስፈልግሻል። አምርቶ ወደ ቢዝነሱ ከመቀላቀል በተጨማሪ ለሌሎችም ሰዎች የስራ እድል የመፍጠር አቅሙ ከፍ ያለ ነው ማለት ነው። አንድ በግለሰብ ደረጃ እንኳን ቢሆን ይህንን ማሽን ገዝቶ ማምረት ቢጀምር ያለው ፍላጎት በአንድ ሰው ብቻ ልትቋቋም የምትችው ወይም ከቨር ልታደርጊው የምትችው ነገር አይደለም እና ሌሎች ሰዎችንም ወደዚህ ስራ ማካተትሽ ራሱ የማይቀር ነገር ነው። ስለዚህ ራስ አምርቶ ለራስ ገቢ ከማግኘት ባለፈ ራሱ የሚፈጥረው የስራ እድል ለሌሎችም ቀላል የሚባል ነገር አይደለም፣ አንድ ሰው በጀመረው ስራ እንኳን ማለት ነው። ስለዚህ የአዋጭነቱ ጉዳይ በእኔ በኩል ይሄን ይመስላል። ያው እንግዲህ አንቺን በተወሰነ መልኩ ለመግለጽ ሞክረሻል። ከራሳችን ባለፈ ለሌሎችም የስራ እድል ከመፍጠር አኳያ በተጨማሪም ደግሞ ኢትዮጵያ ውስጥ ካለው የብሎኬት ምርትን ተፈላጊነት አንጻር የሚፈለገውን ያህል እየተመረተ ነው እየቀረበ ነው ማለት አንችልም። ብዙ የኮንስትራክሽን ድርጅቶች አሉ፣ እንዲሁም ደግሞ በግል እንኳን የተለያዩ ቤቶችን ግለሰቦች ሲሰሩ እንመለከታለን እና ቤት ለመስራት ኮንስትራክሽን ለማፋጠን እንዲሁም ደግሞ እንደ ዋነኛ ግብዓት አድርገን ልንጠቀመው የምንችለው ብሎኬት እንደሆነ ብዙዎቻችን እንመለከተዋለንም እናውቀዋለንም። ምናልባትም ደግሞ ከብሎኬት ማምረት ስራ ጋር በተገናኘ ገበያ ሚዲያ የተለያዩ ሰዎች ጋር በመሄድ በዚህ ስራ ላይ የተሰማሩ ሰዎችን ልምድና ተሞክሮ ከዚህ በፊት አድርሷችሁ ነበረ። ምናልባትም እሱ ቪዲዮ አዋጭነቱ ምን እንደሚመስል ማሳያው ነው ማለት እንችላለን። እስቲ አንቺም ደግሞ እንደገለጽሽልን ከግንቦት 1 እስከ ግንቦት 5 ድረስ በተካሄደው ኢትዮጵያ ታምርት ኤግዚቢሽን ላይ ተገኝተሽ ነበር እና ለዚሁ ግብዓት የሚያገለግልንን ማሽን ደግሞ ለመቃኘት ሞክረሽ ነበረ። እስቲ ስለ ማሽኑ የተወሰነ ነገር አጋሪኝ።
እንዳልሽው ኢትዮጵያ ታምርት ኤክስፖ ላይ ተገኝተን ነበር። እዛ ደግሞ የተለያዩ ማሽኖችን የቃኘን ነበር። ከነዚህ መካከል ዛሬ ወደ ተመልካቾቻችን የምናደርሰው ሁለት የብሎኬት መስሪያ ማሽኖችን ነው። እነዚህ ማሽኖች እያንዳንዳቸው ከ2000 እስከ 4000 ብሎኬት በቀን ማምረት የሚችሉ ናቸው። በስሪ ፌዝ የሚሰሩ ሲሆን በተለምዶ ብሎኬት ለማምረት አንድ ሰው ማውጣት ያለበትን ጉልበት ከራሱ የሚፈልገውን ጉልበት የሚቀንሱ ናቸው። ብሎኬቱን ከተመረተ በኋላ ብሎኬቱን ከማሽኑ ስር ለማንሳት ለማጓጓዝም የራሱ የሆነ ጋሪ ያለው ነው። የሰው ልጅ ወይም የሚያመርተውን አካል እዛ ጠገቡ ማሽኑ አጠገብ ያለውን የሚያመርተውን ግለሰብ ጉልበት የመቀነስ አቅም ያላቸው ናቸው። ስለነዚህ ማሽኖች እዛ ኤክስፖ ላይ በተገኘንበት ወቅት ከባለሙያዋ አጠር ያለ ገለጻ ተደርጎልናል። እሱን ተካፍለን ብንመለስ መልካም ነው። ጥሩ። እንግዲህ ያው ስለ ማሽኑ ስለ አጠቃቀሙ እንዲሁም ደግሞ ስላሉት ዲቴል ነገሮች እዛው ቪዲዮ ላይ መመልከት እንችላለን ማለት ነው። ስቱዲዮ በመሆን ፕሮግራሙን እየመራን እኔ በአምላክ አበራ ከባልደረባዬ መቅደስ ጌቱ ጋር እንዲሁም በካሜራ በኩል ኤልያስ ታዬ ጋር አብረናችሁ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁ ቆዩ። ሰላም ሰላም፣ እንዴት ነሽ? የተገናኘ ነው ኢትዮጵያ ታምርት ኤክስፖ ላይ ነው እና እስቲ በመጀመሪያ ራስሽን በማስተዋወቅ እና የእናንተ ድርጅት ነው አስተዋውቀሽልን ምን ይዛችሁ እንደቀረባችሁ ብትነግሪኝ። እሺ፣ አመሰግናለሁ ድሉ ስለሰጠሽኝ። ስሜ ብርቱካን ጌታውን ይባላል። የኛም የመጣንበት የሻንጋይ ማሽን ኢንጂኒሪንግ ይባላል። ዱከም ላይ ነው የምንገኘው። ፋክተሪያችንም እዛው ነው፣ የምናመርተውም እዛ ነው። ኢምፖርት አድርገን እዚህ ነው መገጣጠም የምንሸጠው። ኦልሞስት ከአስር ዓመት በላይ ሆኖናል እኛ ኢትዮጵያ ውስጥ መስራት ከጀመር። ያው እንደምታያቸው በመካኒካል አለን፣ በሃይድሮሊክ ማሽኖች አሉ፣ ፉል አውቶማቲክ የሆኑ እነዚህ ትንንሾቹ አሉ፣ እንደ ሌብል አላቸው ሁላቸውም። ሴሚ አውቶማቲክ አለን፣ ቫይብሬሽን አለን መካኒካል፣ እንዲሁም ደግሞ ፉል አውቶማቲክ ዲጂታል ማሽኖች አሉ። ዛሬ እዚህ የቀረባችሁትን ደግሞ የብሎኬት ማምረቻ ማሽኖች ናቸው እና ሁለት የተለያዩ ማሽኖች ይታዩኛል። ልዩነታቸው ምንድን ነው? ይሄኛው በዚህ በኩል የምታየው በስተቀኝ የምታየው የፉል አውቶማቲክ ሳይሆን ሴሚ አውቶማቲክ ቫይብሬሽን ነው። የሰው ኃይል የሚቀንስ ነው። ኮንፌር ቤልት አለው የራሱ። በቀን እስከ 4000 ድረስ ይሰራል። ባላያውን 4 ነው የሚያወጣው፣ ባለ 15ቱን 5፣ ባለ 10ሩን 6 ያወጣል። ባላያውን በቀን በ8 ሰዓት ውስጥ 4000 የሚያወጣው፣ ሌሎችን ሲሆን ደግሞ ይጨምራል። በዚህ በስተግራይ ደግሞ የምታየው አነስ ያለች ናት። በቀን 2000 ነው የምትሰራው። እሷም እንደዛችኛው 4 5 6 ነው የምታወጣው። እያንዳንዳቸው አንድ አይነት ናቸው፣ ግን ምንድነው 500 ሊትር ሚክሰር አለው። እችኛው በአካፋ ናት ፊድ የሚደረግላት ወደ ማሽኑ ማለት ነው። እና ትንሽ ሌበር ይፈልጋል ይሄኛው፣ ከዚኛው ሞር ይሄ የተሻለ ነው። ሌሎች ደግሞ ይዘናቸው ያልቀረብናቸው ማሽኖች አሉ፣ በጣም ትልልቅ የሆኑ በቀን እስከ 10000 የሚሰሩ 16000 በቀን የሚሰሩ ማሽኖች አሉ። በተጨማሪ ደግሞ ኤሌክትሪክ ፖል አለ፣ ኮንክሪት ፖል ኤሌክትሪክ ማምረቻ አለን። የቱቦ ማሽን አለን፣ ቴራዞ አለን፣ የመሬት ምጣፍ፣ ሌሎች ብዙ አይነት ማሽኖች አሉ። እንግዲህ ይህን ይመስላል ድርጅታችን። ጥሩ። እሺ፣ በሁለቱ መካከል እንዴት ነው ያለው የኤሌክትሪክ ፍርጆታ ምን ይመስላል? የእያንዳንዱ ሁሉም የኛ ማሽኖች የሚጠቀሙት ፓወር ስሪ ፌዝ ናቸው፣ ግን እንደ ማሽኖቹ ኪሎዋታቸው ይለያያል። ለምሳሌ የሴሚ አውቶማቲክ ያልኩሽ 26 ኪሎዋት ነው የሚፈልገው ከነ ሚክሰሩ ማለት። እቺ በስተቀኝ ላይ ያለችዋ ደግሞ 18 ኪሎዋት ነው የምትፈልገው ከነ ሚክሰሩ። ሌሎች ደግሞ ሲንግል ፌዝ አለ፣ ለምሳሌ ሁለት የምታወጣለችን የቀን ካፓሲቲዋ 1000 አለ። ያው የሰው ፍላጎት ስላለ ብዙ ማሽኑ ላይ ገበያውም ስላለ እችኛውን አሁን ያመጣናት ነው ሲንግል ፌዟን። ለምሳሌ ገጠር አካባቢ ላይ መብራት የሌለበት አካባቢ ላይ ወጣቱም ሰርቶ እንዲጠቀምበት ብለን እንደ አማራጭ ያመጣ ነው ማሽን ናት። አንድ ከስተመር መጥቶ እነዚህን ማሽኖች ቢገዛ አብረው ተካተው የሚሸጡት ምን ምንድን ናቸው? ለምሳሌ አንዱ ማሽን ሲገዛ ሙሉ ሴት ናቸው። ከማሽኑ ጋር ሚክሰር አለ፣ ሞልድ አለ፣ ጋሪዎች አሉ። ፕለስ ደግሞ እኛ ነን ገጠማ የምንገጥምላቸው። ሳይታቸው ላይ ሄደን ገጥመን ሰራተኛ እናሰለጥናለን። እንዲህ አይነት ሰርቪስ እንሰጣለን። ዋራንቲ ለአንድ አመት አለው፣ ሙሉ ሰርቪስ እንሰጣለን። ቦታው ድረስ ለማድረስስ ተጨማሪ ክፍያ ያው አለው ወይስ የዴሊቨሪ አገልግሎት ከእናንተ ነው? ዴሊቨሪ አገልግሎት እንኳን የለንም፣ ትራንስፖርት ራሳቸው ናቸው ከበር የሚያደርጉት፣ ከስተመሩ ራሱ ነው። ሁለቶቹን እዚህ ጋር እየተመለከትን ነው እና ዋጋቸው ምን ያህል ነው? ዋጋው እንግዲህ ያው እንደ ገበያው ነው ዋጋ። አሁን ይህን ልልሽ አልችልም፣ ያው ዋጋውን ካምፓኒ ላይ መተን ያው ከከስተመሩ ጋር ምናልባት የብድር አገልግሎት አለ ወይስ ከስተመር እነዚህ መውሰድ የሚችለው ሙሉ ክፍያ ከከፈለ በኋላ ነው? አከፋፈላችን ሙሉ ክፍያ ነው። ኦርደር ሲያደርጉን 30% ከፍለው ኦርደር ማድረግ ይችላሉ። ጀስት ግን ማሽኑን ሲያነሱት ፉል ፔመንት ነው የምንቀበለው። በባንክ ይቻላል፣ በብድር ማለት ነው። በባንክ የምናመቻቻለን። ሊዝ ካፒታሎች አሉ ብዙ አብረን የሚሰሩ፣ ሮሚያ ካፒታል፣ ዋሊያ ካፒታል፣ አዲስ ካፒታል እንዲሁም ደግሞ ልማት ባንክ
ከኛ ጋር ይሰራሉ። ሌሎች ግን በግለሰብ ደሞ የሚገዙ አሉ፣ ካሽ ከፍሎ የሚወስዱ አሉ። የዱባይ አገልግሎት ግን እኛ የለንም። ብድሩ እናንተ ናችሁ የምታያይዙት ወይስ እነሱ ናቸው አያይዘው መምጣት ያለባቸው? ከስተመሩ ራሱ የሚያያይዝ አለ፣ እኛም እንደም ኮንታክት የምናረጋቸው አለ። ግን ባንኩ ለኛ ሙሉ ክፍያ ነው የሚከፍለን። ያው ከስተመሩ ጋር ነው ዲል የሚያረጉት ማለት ነው። የቅድመ ክፍያውን ከከፈለ በኋላ አንድ ከስተመር በምን ያህል ጊዜ ማሽኖቹ ሊደርሱለት ይችላሉ? አሁን ለምሳሌ አሁን ላይ ብታጂኝ ስቶክ ላይ አለኝ ኦሬዲ። ግን አዲስ ኦርደር ከሆነ ግን እስከ 20 ቀን ድረስ እናስረክባለን። በዛ ቢል ባለች ቢበዛ 20 ቀን ግን እንጂ 5 ቀን ድረስ ነው ብዙ ጊዜ የምንሰጣቸው ኦሬዲ ስቶክ ላይ ያሉናቸው ቃዎች በሙሉ። እሺ፣ ባንቺ በኩል ሌላ ስለማሽኖቹ ቀረ የምትይ ነገር ካለ? እንግዲህ ከሞላ ጎደል ሁሉንም ጠግሻቸዋለሁ። እንግዲህ አመሰግናለሁ ስለሰጠሽኝ ጊዜ። ተመልካቾች እናንተ ማግኘት ቢፈልጉ አድራሻችሁና ስልክ ቁጥር ካለ እሱን ብታስቀምጪልን ይቻላል። ዱከም ሲመጣ በድሮ መንገድ ከሀዲዱ 1 ኪሎ ሜትር ያክል እንደሄዱ በስተቀኝ ላይ ነው ያለን ትልቅ ታፔላ። ስልክ ቁጥራችን 0967888888 ተጨማሪ 0963888888 ጥሩፍ ስለሰጠሽን ጊዜ በጣም አመሰግናለሁ። እሺ፣ አመሰግናለሁ። ቴንክ ዩ። ክብራትና ክብራን ተመልካቾቻችን ቪዲዮን የተከታተላችሁትን ይመስል ነበረ። ባልደረባዬ መቅደስ ጌቱ አጠር ያለ ቆይታ ከባለሙያው ጋር አድርጋ ነበረ። ባደረገችውም ቆይታ የተለያዩ አይነት የብሎኬት ማምረቻ ማሽኖችን ልታስቃኘን ሞክራ ነበረ። እንግዲህ መቅዲ፣ ስለ ማሽኖቹ የምትይን ነገር ካለ በስተመጨረሻ ወደ አንቺ ልምጣ። በቪዲዮ ላይ እንደተመለከትነው እነዚህ ማሽኖች በውጭ ሀገር ተመርተው ሀገር ውስጥ የመገጣጠም ስራ እንደሚከናወን ተመልክተናል። ከነዚህ ከብሎኬት ማምረቻ ማሽኖች በተጨማሪ የተለያዩ የቴራዞ እንዲሁም ለግንባታ የሚያስፈልጉ የተለያዩ ግብዓቶችን ማምረቻ ማሽኖችም እዚህ ድርጅት ውስጥ እየተመረቱ ይገኛሉ። ምናልባት ያልተጠቀሰው የዋጋ ጉዳይ ነው። ይህን ደግሞ ማወቅ ለሚፈልጉ ተመልካቾቻችን ከታች በምናስቀምጠው ስልክ ቁጥር በመደወል ወይም ደግሞ በአድራሻ እዛው ፋብሪካው ድረስ በመገኘት ዋጋውን ማወቅ ይችላሉ። ጥሩ። እንግዲህ መቅዲ፣ የተወሰኑ ቆይታዎችን አድርገሽ ጥሩ የሆነ ኢንፎርሜሽኖችን አጋርተሽናል። ምናልባትም ተመልካቾቻችን ይህንን ቪዲዮ ተመልክታችሁ ብሎኬት ማምረት ስራ ምን ይመስላል፣ አዋጭነት ውስጥ የሚለውን ጥሩ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።